ሰላም ጤና ይስጥልን ውድ ያንዳፍታ ቤተሰቦች እንደምን አላችሁ? አስፈሪው የዳሴ ግድብ ጉዞ ተጀምሯል። ስንት ተቋማትና ከፍተኛ ባለስልጣናት ማስማማት አቅቷቸው እዛው ራሳቸው ጨርሱ ይያሉም ተተወጥቷል። ጉዳዩን አሜሪካም በሩቁ በማለት ምንድነው ተስማሙ እንጂ ስትል ተደምጣለች። ማንንም ደፍሮ እኔ የአባይን ቆርቂ ሆኖ ሶስት ሀገራትን ሊያስማማ ይቻል የለም። የኢትዮጵያ አለ የሱዳን ክህደት የግብጽ ጥንታዊ ሴራ በፍጹም ሊያስማማቸው አልቻለም። መስማማቱ ቀርቶም ሀገራቱም በሐሳብ እንኳን መቀራረብ አልቻሉም። ሐሳብ ብትይዙ ሐሳብ፣ ጦር ብትይዙም ጦር ይዤ ተጠብቃቸዋለሁ ያለችው ኢትዮጵያ በግራ እጇ ራሷን ከነግብጽ ሴራ እየተከላከለች በቀኝ እጇ ግድቡን በመገንባት ላይ ትገኛለች። የኢትዮጵያ ጽናት ዓለምን እያስደመመ ጠላቶቿን እያሳመመ ይገኛል። እነዚህ ሶስት ታሪካዊ ሀገሮች አስማማለው በማለት የወቅቱም የአፍሪካ ህብረት ሊቀመንበር የዲሞክራቲክ ሪፐብሊክ ኮንጎ ፕሬዝዳንት ፊሊክስ ሺሴኬዲም ጉዞውን ከሱዳን ጀምሯል። እጅግ አስቸጋሪ የተባለውን ጉዞ ወደ ኢትዮጵያም ግብጽና ሱዳን ማድረግ የጀመሩ ሲሆን ከሱዳን ባለስልጣናት ጋር መክሯል። ፕሬዝዳንቱም በሀገራቱም ምን ሊገጥማቸው ይችላል? ሱዳን ላይ ምን ገጠማቸው? ምን መከሩ? በቀጣይስ ወዴት ያመራሉ? ጉዳዩን በዝርዝር ይዘን ቀርበናል። አብራችሁን ቆዩ። ኢትዮጵያም ግድቡን ለትሞላም ከሁለት ወራት ያነሰ ጊዜ ቀርቷታል። ይሁን እንጂ በአሞላሉም ሆነ በአጠቃላይ ሁኔታው ሶስቱ ሀገሮች መስማማት አልቻሉም። በተለይ ሱዳንና ግብጽ በጋራ ሆኖ ጥንተ ጎረቤታቸውን ኢትዮጵያን አንዴም እያጋነኑ አንዴም በሐሰት እየከሰሱ በዓለም አቀፉ ማህበረሰብ እያሳጧት ይገኛሉ። የሆነውን ሳይሆን የተባለውን የሚያምነው ዓለም አቀፉ ማህበረሰብ ኢትዮጵያን ጨካኝ አድርጎ መረዳቱን የሚያመለክቱ መረጃዎች በተደጋጋሚ ይወጣሉ። ኢትዮጵያም ስሜ ድፍን ነው ብላ ውሃውን ለመሙላት እንደ አዲስ ሙሽራም ሸብረብ እያለች ትገኛለች። ዓለም ከግብጽና ሱዳን ጋር ቢያብርም ተፈጥሮ ግን ለኢትዮጵያ የቆመች ትመስላለች። ግድብሽን ለመሙላት ሐምሌን አትጠብቂም፣ ይኸው ዛሬ እያለች ዶፉን በኢትዮጵያ ምድር ላይ እያዘነበች ትገኛለች። ሶስቱ ሀገራት ፈጣሪም ዳግም ወርዶም ካላስታረቃቸው በስተቀር በዓለም ላይ የሚያስማማቸው ሽማግሌም እስካሁን ሊገኝ አልቻለም። ግብጽና ሱዳን የከበረ ብሎ የሚያቀርቡት አስታራቂ ሽማግሌም ኢትዮጵያ ላይ ለማሴር ሲሞክር በኢትዮጵያ አይን ከገለባ ይቀለል ይሆናል። ኢትዮጵያም መስርቼም አሳድጌም አቁርቤም ካመነኮስኩት የአፍሪካ ህብረት ውጪም ሌላም አሸማጋይ አያሻኝም ስትል እንደ አክሱም ቀጥ ያለም እንደ ላሊበላ የጸና አቋሟን ደጋግማ ተናግራለችም። ሱዳንና ግብጽ ዳግም የአፍሪካ ህብረት አልበሰለም ባዮች ናቸው። ስለዚህም አሜሪካና የምዕራባውያን ተቋማት ሽምግልናውን ይቀላቀሉ በማለት ላይ ይገኛሉ። አስታራቂዎቹም ይሁሉ እየሆነም ተስፋ አልቆረጡም። በተለይ ግብጾች ትልቅ ተስፋ አድርጎባቸው የነበሩት የወቅቱም የአፍሪካ ህብረት ሊቀመንበር የሆኑት የዲሞክራቲክ ሪፐብሊክ ኦፍ ኮንጎ ፕሬዝዳንት ፊሊክስ ሺሴኬዲም አስፈሪውን የእርቅ ጉዟቸውን ጀምረዋል። ፕሬዝዳንቱም በቅርቡም በኪንሻሳም ሶስቱን ሀገራት በአንድ ወንበር ዙሪያም ቁጭ አድርገው ለማደራደር ሞክረው የነበረ ሲሆን ያለ ውጤት መጠናቀቁም ይታወሳል። ግብጽም ይህ የመጨረሻዬ ነው ስትል ዝታ ነበርም። ኢትዮጵያም አሜን አሜን ያርግልሽ ከማለት ውጪም የመለሰችላት ነገር አልነበረም። በዚሁ ስብሰባም በርካታው ዝግቦች ተነስቶ የነበረ ሲሆን በወቅቱም አደራዳሪው ፊሊክስ ሺሴኬዲም ግራ ተጋብቶ እንደነበር ተነግሯል። ድርድሩን ተረጋግተን እናስቀጥለዋለን ተስፋለኝ ሲሉም ተመኝተው ነበር። እኚሁ ፕሬዝዳንትም በአንድ ክፍል ውስጥ አሰባስቤም ዱላ ቀረሽ ፍልሚያው እስከምገባም እስኪም በተናጠል ለሞክራቸውም ያሉ ይመስላሉ። ይህንን ተከትሎም ፕሬዝዳንቱም ባለፈው ቅዳሜም ሱዳን ገብተዋል። ጉዟቸውን ከሱዳን መጀመራቸው አግባብ ነው የሚሉ አሉ። ሱዳን በሁለቱ ሀገራት ጉዳይ ተወጥራ የተያዘችም የራሷ የሆነ አቋም የሌላት የጦስ ዶሮ ናትም። በዚያው ልክ በድርድሩ ላይ ትልቅ ተጽዕኖ ያላትም እርሷ ራሷም ሜሮይ ናትም። ባለፈው ቅዳሜም ፕሬዝዳንቱም ሱዳን ካርቱም ሲገቡም የሽግግር መንግስቱ ፕሬዝዳንት አብዱል ፈታህ አልቡርሃንና ጠቅላይ ሚኒስትሩም አብደል ሐምዶክ ቀይ ምንጣፍ ዘርግተው ተቀብሏቸዋል። በቀጥታም ወደ ቤተ መንግስት የገቡት ፊሊክስ ሺሴኬዲም ካረፉ በኋላ ሱዳኖች ከአባይ ውሃም ጨልፈው እንዳጠጧቸው ተነግሯል። ሺሴኬዲም በህዳሴው ግድብ ዙሪያ ከሁለቱም ከፍተኛ የሱዳን ባለስልጣናት በተጨማሪም ከውጭ ጉዳይ ሚኒስትሯ መርየም አልማሃዲ ጋር መወያየታቸውን ሱና የተባለው የዜና ምንጭ ጽፏል። ውይይታቸውም ትኩረቱን ያደረገው የታችኞቹና የላይኞቹም የተፋሰስ ሀገራትም በህዳሴው ግድብ ላይ ምን አይነት አበርክቶም ሊኖራቸው እንደሚገባ ነው። በውይይታቸው የሱዳን የውጭ ጉዳይ ሚኒስትር መርየም አልማሃዲ ግላዊ የኢትዮጵያን ውሳኔም ውድቅ እናደርጋለን ሲሉም ተናግረዋል። ኢትዮጵያም ያምናውን ድርጊቷን ዘንድሮም በፍጹም ልትደግመው አይገባም። ኢትዮጵያም ካለምንም ስምምነት ሁለተኛውን ዙር የምትሞላ ከሆነ የሱዳን ግድቦች ውሃቶም የበረሃ ፋጋ ይሆናሉ ሲሉም አክለዋል።
አዲስ አበባ ግን የውጭ ጉዳይ ሚኒስትሯን ንግግር እንደማትሰማም አስቀድማም አስተውቃለችም። ብቻም ሐምሌ ድረስም የኮንጎ ፕሬዝዳንት ፊሊክስ ሺሴኬዲም አሁንም ብቻኛው መፍትሄ ሊያመጣ የሚችለው ጉዳይ ሶስታቸውም ፊት ለፊት ተገናኝታቸውም ስትነጋገሩ ነው። የልምላሜና የእድገት ምንጭ ሆነው ግድብም የሰላም እጦትና የጦርነት ምክንያት ሊሆን አይገባም ሲሉም ተናግረዋል። አክለውም የሶስቱ ሀገራት ውዝግብም ነጻም የአፍሪካም የንግድ ቀጠና ተብሎ በመሪዎች የታቀደውን ትልቅ ፕሮጀክት አደጋ ላይ የሚጥልም ነው ሲሉም መስማማታቸውም ለመላው አፍሪካም ይበጃል በማለት ገልጸዋል። ፕሬዝዳንቱም ከሱዳን ሰዎች ጋር ሁለት ጊዜ ውይይት ያደረጉ ሲሆን በቀጣይ ወደ ካይሮ ይጓዛሉ ተብሎ ይጠበቃል። ፕሬዝዳንቱም መፍትሄ ያመጣሉ ተብሎ ትልቅ ተስፋም ተጥሎባቸዋል። ይሁን እንጂ ለግድቡ የሚሟገቱ ኢትዮጵያውያን የፕሬዝዳንቱን ካይሮ መግባቱም በመልካም ጎኖ አልተመለከቱትም። ግብጽ ሐሳብ ሳይሆን ሴራ አሸክማም ወደ ኢትዮጵያ እንዳትልካቸው ይሰጋሉ። ፕሬዝዳንቱ የካይሮን ጉብኝታቸውን ሲጨርሱ ወደ ኢትዮጵያ እንደሚመጡ ይጠበቃል። ይህን ጉዞ አስፈሪ ጉዞ በማለት የሚጠሩት በርካቶች ናቸው። ሀገራቱም ተራርቀዋል። ኢትዮጵያም የያዘችው አቋም እልህ የሞላበት እንደሆነ አንዳንድ ገለልተኛ አካላት ይናገራሉ። አስፈሪ ያደረገውም ይህ የአቋም መለያየት ነው። ፕሬዝዳንቱም ይህን ልዩነት አቀራርበው መፍትሄ ያመጣሉ ወይ? ዓለም በጉጉት የሚጠብቀው ጉዳይ ሆኗል። የኮንጎ ፕሬዝዳንት በሱዳን በነበራቸው ቆይታም ስምምነት ላይ ሊደረስባቸው ከሚገቡ ነጥቦች በተጨማሪም የተፈጥሮ ሀብትና የውሃ አጠቃቀም ላይ ውይይት አድርጓል ተብሏል። ቀደም ሲል በሱዳኗ የውጭ ጉዳይ ሚኒስትር የተመራው ልዑክ በአፍሪካ ሀገራት ጉብኝት ባደረገበት ሰዓትም የዩጋንዳው ፕሬዝዳንት ዩሪ ሙሴቬኒም እናንተም በውሃ ውስጥ ትጨቃጨቁም ከመሃል ተፈጥሮ ራሷም ታደርቀውና ትገላገላላቸውም፣ ከዚያ ይልቅ እንስማማም፣ አካባቢያችንን እናልማም፣ ዛፍ እንትከል፣ የደኖችን ምንጣሮ እናቃጥሎም እንከላከል፣ ውሃው ብዙ ነው፣ ተካፍለን እንጠጣ ሲሉም መናገራቸው ይታወሳል። በዚህ ጉዳይ ላይ የኮንጎ ፕሬዝዳንት ፊሊክስ ሺሴኬዲና የሱዳን ሚኒስትሮችም መወያየታቸውን ሱዳን ትሪቡን ዘግቧል። ባለፈው ወር በኪንሻሳ በተደረገው ውይይትም ፕሬዝዳንቱም ውይይቱ እንደሚቀጥል ተስፋ እንደሚያደርጉም አስታውቀው ነበርም። አሁን ሱዳንና ግብጽም እንኳን ደህና መጣችሁ ብለው መቀበላቸውም ውይይቱም እንዲቀጥል ፍላጎት እንዳላቸውም ማሳያ ነው ተብሏል። ከሰሞኑም በዋናነት በሶስቱ ሀገራትም ለዘጠኝ ቀናት የሚቆይ ጉብኝት እያደረገ የሚገኘው የአሜሪካ ልዑክም ውይይቱም እንዲቀጥል ማሳሰቡም ይታወቃል። የልዑኩ ዋና መሪ ናቸው የተባሉት ጄፍሪ ፌልትማን በሱዳን በነበራቸው ውይይት ድርድሮም በአፍሪካ ህብረት ጥላ ስር እንዲቀጥል መምከራቸውን የተለያዩ የዜና ምንጮች ዘግበዋል። ሐሳባችንን ሱዳናዊው ዶክተር ኦስማን ኤልቶም ስለ ህዳሴው ግድብ የተናገሩትን ሐሳብ በማስቀጠል እናጠናቅም። የቀድሞው የሱዳን የመስኖ ሚኒስትር እንዲሁም የውሃና የግድብ ባለሙያ የሆኑት ዶክተር ኦስማን ኤልቶም ታላቁ የኢትዮጵያ ህዳሴ ግድብ ብቻ ሳይሆን ሌሎች ወደፊት ኢትዮጵያም አባይን ተጠቅማም የምትገነባቸው ሶስት ግድቦችም ለሱዳን ለግብጽና ለመላው የቀጠናው አካባቢም ስለሚያስገኙትም ዘርፈ ብዙ ጥቅሞች በዝርዝር ስሙልኝ ሲሉም ተናግረዋል። እኔ ሰው ሰሚ ካገኘም ታላቁ የኢትዮጵያ ህዳሴ ግድብ ለሱዳንና ለግብጽ ጠቀሜታ እንጂም ቅንጣት ጉዳት የለውም ሲሉም በእውቀት ላይ የተመሰረተ ሀቅን መስክረዋል። የተማረ ይግደለኝ እንዲል አበሻም እኚህ ሰውም ሀቁን ለህሊናቸው ሲሉም አሳይቷል። የሚገርመውም አሉ ዶክተሩም፣ የኢትዮጵያ ግድቦች ወደኛ የሚመጣውን ውሃም መደበኛ ፍሰት እንዲኖረውም ስለሚያስችል እኛም ምናልባትም ግድቦቻችንን መሙላት ሁሉም አይጠበቅብንም። ምክንያቱም ሱዳንም ሆነች ግብጽም ከፍተኛም የውሃትነት ስለሚያጋጥማቸውም ግድቦቻችንን በከፍታ ባለመሙላትም ትነቱን መቀነስ እንችላለን። ውሃው መደበኛ ፍሰት ስለሚኖረው በቀጥታም መጠቀም ያስችለናል። ኢትዮጵያ ግን 2% ብቻ ነው ትነት የሚኖራትም። ስለዚህም የኢትዮጵያ ግድቦችም ለሁላችንም የሚጠቅሙ እንጂም ጉዳት የላቸውም። ስለዚህም ኢትዮጵያን ተዋትም፣ ግድቡን ትሙላበትም፣ አትበጥብጧትም፣ ሰላም ትሁንበትም፣ ለሁላችንም ይጠቅመናል ሲሉም የሚሰማቸው ካገኙም ጥሪ አቅርበዋል። ኢትዮጵያም አሁን በህዳሴው ግድብ 6000 ሜጋዋት ብታመርትም ወደፊት በምትገነባቸው ግድቦቿ ግን በአጠቃላይ 45000 ሜጋዋት ድረስ የማምረት እጅግ ትልቅ የሆነ አቅም አላት ያሉት ዶክተር ኦስማን ወደፊት 45000 ሜጋዋት ማምረት ስትጀምርም ሱዳንም ይበራላታል። በተጨማሪም እኛም ሰፊ መሬት አለን፣ ምርት እናመርታለን። እነሱም ኃይል ይሰጡናል፣ እኛ ደግሞ ምርታችንን እንሰጣቸዋለን። ኢኮኖሚክ ኢንተግሬሽን ይፈጠራል። እንዲያውም እኔ የማስበው ኢስተርን ናይል ኢኮኖሚክ ብሎክም ኢኤንኢ
ኢቢ የሚባል የሁለቱን አግራት ስስር ፈጥረን አብረን የምንጠቃቀምበት ህልምና ምኞትን ያለኝ ብሏል። ሰው ራሱን ሳይወድ እንዲያስባል ከፈለጉም ግብጽም ኤርትራም ደቡብ ሱዳንም ይንን ቡድን ሊቀላቀሉ ይችላሉ። በዛ ላይ ኢትዮጵያና ሱዳን ወንድማማች ህዝቦች ናቸው። ወደፊት የበለጠም ባንድ ላይ የምናድግበት እድል ይሆናል እንጂ ግድቡም የቁርሾ ምንጭ ሊሆን አይገባም ብሏል። ግብጾችም ከፈሮናዊ አስተሳሰባቸው ጡ 2000 ዓመት አልፏልና ንቁም ተባብረን እንደግ ብሏቸዋል። የግብጽ ግብዝ ሐሳብና ሁሌም ተመሳሳይ መጠን ያለው ይሁዳ ድርሻ ኑረኝ የሚለው አስተሳሰብም ከተፈጥሮ ጋር የሚቃረን ነው። ለምሳሌ በዘመናት የህዝብ ብዛት ይጨምራል፣ በዚያው ልክ የህዝብና የሀገራት ፍላጎትም ይጨምራል። ስለዚህ ድሮ የነበረኝ ይሁዳ ድርሻ ዛሬም ይኑረኝ ማለትም ከተፈጥሮ ጋር ይቃረናል። በመሆኑም የግብጽ ከይሁዳ ድርሻ ክፍፍል ወደ ጥቅም መካፈል አስተሳሰብ መሻገር አለበት በማለትም ግብጽ ከቅኝ ግዛት ስምምነት ሳቤም መውጣት እንዳለባትም በጥሩ ቋንቋ ምሳሌዎች አሳምረው ገልጸውታል። እድሜና ጤና ይስጥልን። ኢትዮጵያ ለዘላለም ትኑር።